ሰላም እንደምን አላችሁ? ደህና ናችሁ ወይ? ለመጀመሪያ ጊዜ ነው እንደዚህ ረጅም ቪዲዮ መሰራው። ምክንያቱም ያ ጸጉሬ ላይ ብዙ ለውጦችንና እድገት ምናምን ስላየው ማለት ነው። ጸጉሬን ስለምንከባከብ በፊት ላይ የምጠቀማቸው ቅባቶች ዝም ብዬ ብዙም አልንከባከባቸውም ነበረ። ግን አሁን ላይ ዩቱብ ላይ ምናምን ከማየው አንጻር እውነት ብዙ ልጆች በእርግጥ ይንከባከባሉ፣ የመሰላቸት ወዲያው የማቆም እኔም እንደዛው ነኝ። ግን የሆነ ሰዓት ላይ የሆነ ሊያዝ እስቲ በማለት የተወሰነ አንድ ሳምንት ሁለት ሳምንት በመከታተል ቅባት እቀባለሁ፣ ሶስት ሁለት አድርጌ እሰራዋለሁ ጸጉሬን። እንደገና ቅባት ደግሞ እንደዚህ አድርጌ እዚህ ውስጥ ጨምሬ ውህድ እሰራለሁ። ካስተር ኦይል አድርጌ ኮኮናት ኦይል አግልጬ ምናምን ሌላ ሌላ ቅባቶችንም እሰራለሁ። ከዛ በኋላ እንደዚህ እያደረኩኝ እጠቀማለሁ። አያችሁ፣ እንደዚህ እያደረኩኝ እጠቀማለሁ ማለት ነው። ምን ይሆናል በየ ውስጡ እንደዚህ እያለ ይገባል እና እኔ የምለው ማለት ነው የሆነ ብቻ ያስፈራል። በቪዲዮ እንደዚህ ሰዎች ወጥተው ጸጉራቸው ምናምን ነገር እንትን ሲሉ እሞክራለሁ፣ በደንብ ለማስረዳት ለማውራትም እሞክራለሁ። ኮኮናት ቅባት ይቀባለው ከካስተር ኦይል ጋር አቀላቀለና ትንሽ አሞቀውና ማለት ነው የፈላ ውሃ ውስጥ ትንሽ ቁጭ አድርጌው ከዛ በኋላ እንደዚች አውጥቼ ቁጭ አደርግና ጸጉሬን አስተካክዬ አበጥረውና ልክ አሁን እንዳሳየኋችሁ እቀባለሁ። ከዛ በኋላ ማሳጅ አደርገዋለሁ። ማሳጅ በየቦታው እየቀባሁኝ ማሳጅ አደርጋለሁ። ቪዲዮ እንዳይረዝምባችሁ ነው እና ማሳጅ አደርጋለሁ። የሆነ ያማረ ጸጉር ይኖራችኋል፣ ደስ የሚል ጸጉር ይኖራችኋል። ከምር ጸጉራችሁን ተንከባከቡ። የሩዝ ውሃ ደግሞ እንዲህ ቅቤ ሰርታችሁ ይሄ ክሬሙን ቅቤ ትሰሩና እንደዚህ በሳምንት አንድ ጊዜ ቅቤ ከተቀባችሁ አቮካዶ ሙዝ አድርጋችሁ ከእንቁላል ጋር እየፈጫችሁ የምትንከባከቡ ከሆነ ከምር ጸጉራችሁ ላይ ያለምንም ለውጥ ታያላችሁ። እኔ እነ መስኪ ዩቱብ ብዙ ልጆች አሉ፣ በእርግጥ እነ ሪታ ሌላ ሌላ ልጆችም አሉ። ከእነሱ ነው አብዛኛው። እኔ ጸጉሬ እንደዚህ ነበር፣ አጭር ነው እና በወር አይደለም በሁለት ወር አይደለም የሚያድገው። ትዕግስት ይፈልጋል፣ እንክብካቤ ይፈልጋል። እንዴት ነው አታክልት ስትንከባከቡት ነው እድገት የሚያገኘው። አለበለዚያ ውሃ ካላጠጣችሁት ምን ካላላችሁ ማደግ አይችልም። ልክ እንደዛ ጸጉራችንም የራሱ የሆነ ቅባት ያስፈልገዋል፣ ማሳጅ ያስፈልገዋል። ማሳጅ አድርጋችሁ በሶስት በአራት ጸጉራችሁን አብዛኛው ወደኋላ አትስሩ። እኔ ወደኋላ ስለምሰራ ከፊት ለፊት እየሸሸብኝ ነው የመጣው እና የሆነ ቁጥርጥር ምናምን ሸብ እያደረጋችሁት አራት አምስት እያደረጋችሁ ከዛ በኋላ ጸጉራችሁን እያሳደራችሁ መታጠብ። በሶስት ቀን አንድ ጊዜ በሳምንት ካልሆነ በጣም የሚበጣጠስባችሁ ከሆነ ደግሞ በሳምንት አንድ ጊዜ እየታጠባችሁ፣ ቅባት ግን በደንብ እየቀባችሁት የሆነ ማሳጅ ውስጥ ውስጡን እያደረጋችሁ እንቁላልና ከሙዝ ጋር ከአቮካዶ ጋር እያደረጋችሁ ብትጠቀሙ ጸጉራችሁ እንደዚህ ያማረ ይሆናል። እኔ ተፈጥሮ ሉጫ ነው ጸጉሬ፣ ግን እንደዚህ ረጅም አይደለም። የድሮ ፎቶዎች አሳያችኋለሁ፣ የድሮ ፎቶዎች እንደዚህ አይደሉም። በጣም ከርሊ ይሆናል፣ ብዝት ይላል። ግን አሁን ላይ ቁመት በጣም ጓደኞቼም እንደዚህ አንዳንዴ ቅባት ሰርቼ እሰጣቸዋለሁ እና እነሱም ይጠቀማሉ፣ በጣም ነው የሚመቻቸው እና ዩቱብ ላይ መጀመሪያ ጊዜ ነው እንትምለው። በፊት አጭር ቪዲዮ ነው የለቀኩት፣ አሁን ግን አንድ አራት አምስት ደቂቃ ነው የቀዳሁት። ይደርሳችኋል። እውነት ጸጉሬ ላይ ያየሁትን ለውጥ እንክብካቤ ስታደርጉት በጣም ቆንጆ ነው። ተጠቀሙት። የምትፈልጉትን ጥያቄ ካለ በኮመንት አስቀምጡልኝ፣ እመልስላችኋለሁ። ለመጀመሪያ ጊዜ ስለሆነ ቪዲዮ ብዙ ማውራትም ብዙ ተቸግሬያለሁ የሆነ ለማስረዳ